ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰንብታችኋል? የትራፊክ ደህንነት ፕሮግራማችን ሰዎች ራሳቸውን ከመንገድ ላይ ትራፊክ አደጋ እንዲጠብቁ የተለያዩ ለጥንቃቄ የሚሆኑ ፕሮግራሞችን ለእናንተ ለተመልካቾቻችን በየሳምንቱ ማቅረባችን ይታወቃል። ሰከን ሰከን ካስካስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ካስካስ ካሰብን በተ ቦታ የመንገድ ላይ ትራፊክ አደጋ ከቤታችን በሰላም ወጥተን እንዳንመለስ እያደረገን ይገኛል። ታዲያ ይህን ድንገተኛ አደጋ ሁላችንም የመንገድ ተጠቃሚዎች ጥንቃቄ ልናደርግ ይገባም ትላላችሁ? ሰከን ሰከን ካስካስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ካስካስ ካሰብን በተ ቦታ በዛሬው ዝግጅታችን የ2011 ዓመተ ምህረት የገና በዓል ዋዜማ ላይ እንገኛለን። አከባቢዎች ሁሉ በተለያዩ የበዓል ነገሮች ደምቀዋል። ታዲያ ይህንን በዓል በሰላም ለማሳለፍ አንድም ሰው በመንገድ ላይ ትራፊክ አደጋ ሳይጎዳ ህይወት ሳይአልፍ አካል ሳይጎልና የንብረት ውድመት ሳይከሰት በሁሉም ነገር ያለምንም አደጋ ለማሳለፍ ይረዳን ዘንድ በየገበያ ቦታዎች ተዟዙረን በበዓል ወቅት ሊደረጉ ስለሚገቡ ጥንቃቄዎች ይዘንላችሁ ቀርበናል። አብራችሁን በመቆየት ፕሮግራሞቻችንን ተከታተሉን ዘንድ ጋበዝን። ሰከን ሰከን ካስካስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ካስካስ ካሰብን በተ ቦታ የመንገድ ላይ ትራፊክ አደጋ በተለያዩ ምክንያቶች ይከሰታሉ። ምክንያቶቹም እጅግ በርካታ ናቸው። በቸልተኝነት ማሽከርከር፣ ጠጥቶ ማሽከርከር፣ ከፍጥነት ወሰን በላይ ማሽከርከር ሲሆኑ እግረኞች ደግሞ ለእግረኛ በተፈቀደ መንገድ ያለ መጓዝ፣ መጠጥ ጠጥቶ መንገድ ላይ መግባት ብቻ የመንገድ ላይ ትራፊክ አደጋ መዘዙ ብዙ ነው። በዚህ የበዓል ወቅትስ ምን ማድረግ ይኖርብናል? የትራፊክ ቁጥጥር አባላትም ያው ልክ በዓሉ ዋዜማ ጀምሮ በአንድ ፈረቃ ሆኖ ነው በሁሉም ቦታ ላይ የትራፊክ ማስተናበሩና ቁጥጥሩ ስራ የሚሰራው። በተለይ ህብረተሰቡ የትራፊክ ፖሊስ አባል ኖረ ያልኖረ አሽከርካሪዎች በተለይ የትራፊክ ደንቡና ህጉን በማክበር ለእግረኞቹ ቅድሚያ በመስጠት በተለይ ሲዝናኑም በልክና በአግባቡ በማድረግ አደጋ የሌለበት በዓል እንዲሆን እያንዳንዱ ሰው የራሱን ኃላፊነት ሊወጣ ነው የሚገባው። በእኛ በኩልና በተለይ በትራፊክ ፖሊስ አባላቱ፣ ወንጀል መከላከሉ በስታፍ ስራ ላይ የተሰማራውም በሙሉ ወንጀልና የትራፊክ አደጋ የሌለበት ሰላማዊ የሆነ በዓል ሆኖ እንዲያልፍ አስፈላጊውን ዝግጅት በእኛ በኩል ስላደረግን ህዝቡ በተለይ አደጋ የሌለበት ወንጀል የሌለበት ሰላማዊ የሆነ በዓል እንዲሆን በትራፊክ ፍሰቱም ሆነ በገበያ እንቅስቃሴው ላይ ምንም አይነት መሰናክል የሌለበት ደስተኛ የሆነ በዓል እንዲያሳልፍ በሁሉም በኩል ጠንካራ የሆነ የራሱን ተሳትፎና ድጋፍ እንዲያደርግ በዚህ አጋጣሚ ጥሪ ለማቅረብ ነው የምፈልገው። በበዓል ወቅት የሚደርሱ የትራፊክ አደጋዎች መጠጥ ጠጥቶ ናቸው አብዛኛውን ጊዜ አደጋ የሚደርሱት። ሌላው ከመዝናናት አንጻር ህብረተሰቡ ለመዝናናት ይወጣል። በኢቭ ሰዓት ወይም በዋዜማው ጊዜ መጠጥ ጠጥተው አደጋ የሚደርሱ ናቸው። ሌሎቹ ደግሞ በእግረኛ ላይ የሚደርሱ አደጋዎች ናቸው። ምክንያቱም በእግረኛ ላይ የሚደርሱ አደጋዎች ምንድን ነው? በገበያ ቦታዎችና በመዝናኛ ቦታዎች ላይ የሚደርሱ አደጋዎች ናቸው አብዛኛው ጊዜ የሚበዙት። አሁን ያለ ነው በቦሌ አካባቢ ሚሊኒየም አዳራሽ ውስጥ ነው የምንገኘው። ገበያ በጣም ቆንጆ ነው። ሰው እየተገበያየ ነው። ደስ በሚል ሁኔታ እያለፈ ነው የሚገኘው። አዎ፣ አሽከርካሪ ነኝ። የከተማችንን የትራፊክ እንቅስቃሴ ሁኔታ እንዴት ታዘብከው? አሁን ላይ ያለው ትራፊክ ሁኔታ በከፊልም ሆኖ ቆንጆ እየተስተካከለ ይገኛል። ስፔሻሊ ከመገናኛ ወደ አያት የሚሄደው መስመር ላይ የተጋጉት ነገሮች ትራፊኮች በማስተካከል አሁን በቆንጆ ሁኔታ እየተሰማራ ይገኛል። አሁን በጣም ቆንጆ ነው ያለው። ያው በዓል ምክንያት በማድረግ በተዘጋጀው ባዛር ላይ እየሰራን ነው። የገበያውም ሁኔታ ጥሩ ነው፣ እግዚአብሔር ይመስገን።
እስካሁን ድረስ እንግዲህ እየተንቀሳቀስን ነው። የራስሽን ቅድመ ጥንቃቄ መውሰድ አለብሽ። ካንቺ ነው ጥንቃቄ የሚጀምረው። ያው በተወሰነ መልኩ ጥንቃቄ መውሰድ እኔ እንደምታዘበው ከሆነ ከማህበረሰቡም አኳያ ከፍተኛ ችግር አለ። ቀይ እየበራ መንገድ ላይ የሚሻገሩ አሉ። ከኛም ከጥንቃቄ ገባሽ ለሰከንዶች እንትን ህይወታችንን ማጣት የለብንም። ስለዚህ ሰው መብራት ዜብራን ጠብቆ መሻገር አለበት። ቀይም የሚበራ ከሆነ ቀይ ቆሞ ቀይ ሲበራ መሄድ ነው ያለበት። አረንጓዴ ሲበራ የመኪኖች ነው፣ የመኪኖቹ መሄድ ሲኖርባቸው ህብረተሰቡ መታገስ አለበት። ዋናው ትዕግስት ነው። ለደቂቃዎች ሁኔታ ህይወትን ማጣት ከባድ ነው። ስለዚህ ትዕግስት ዋናው ከኛ ነው። ጠጥተው እንዳያሽከረክሩ እመክራለሁ። ጠጥተው ማሽከርከር ለህይወትም ለራስም አደጋ ስላለው ጠጥታችሁ አታሽከርክሩ ነው የምለው። ይህንን በዓል ያለምንም አደጋ ለማሳለፍ ሁላችንም ልንጠነቀቅ ይገባል። ህዝቡ የራሱን እያንዳንዱ ህብረተሰብ፣ በተለይ መኪና የሚያሽከረክረው ግለሰብ ኃላፊነት መውሰድ አለበት። ከመጠጡ ጀምሮ ራስን እስከመጠበቅ፣ ምክንያቱም የሌላውን ነፍስ ነው ችግር ላይ አደጋ ላይ የሚጥለው እና በተለይ በበዓሉ አማካኝነት ከመጠጥ መቆጠብ እንዳለበት ሰው እና ደግሞ ራስን ቆጠብ አድርጎ መንዳት ትልቅ ጠቀሜታ አለው እላለሁ። በዓሉ ምክንያት በማድረግ ከፍተኛ ተሽከርካሪዎች ወደ እኛ ክፍለ ከተማ የሚመጡበት ሁኔታ አለ። ያም ደግሞ መንገድ የሚዘጋጋበት ሁኔታ አለ። መንገድ ቢዘጋጋም የትራፊክ ፍሰትም ብዙ ሊኖር ስለሚችል ምናልባት አሽከርካሪዎቻችን በዓሉ ምክንያት በማድረግ ምናልባት አራዳ ክፍለ ከተማ፣ አትክልተራም የተለያዩ ቦታ ሊመጡ ይችላሉ። ግን መኪና ይዞ ባይንቀሳቀሱ ጥሩ ነው። መኪና ይዞ ግን ለፈለጉ ጉዳይ የሚንቀሳቀሱ በዓሉ ምክንያት አድርገው የሚሆን ከሆነ ግን ርቀት ጠብቆ አንደኛ ማሽከርከር አለባቸው። ሁለተኛም ግን በዓል ምክንያት በማድረግ መዝናናትና እንደዚሁም ደግሞ ጠጥቶ በማሽከርከር ሊመጣ የሚችለውን የትራፊክ አደጋ ከራሳችን ቅድሚያ ሁኔታ መጠንቀቅ አለብን ነው። ሰከን ሰከን ቀስቀስ፣ የወገን ደም ከንቱ እንዳይፈስ። ሰከን ሰከን ቀስቀስ፣ ካሰብንበት ቦታ በዋናነት ገበያ ለመገበየትም ለተለያዩ ጉዳይ የሚንቀሳቀሱ ከሆነ መኪናቸው ከወንጀል ለማራቅ ወይም ደግሞ እይታ ያለ ቦታ ላይ ማቆም፣ ሁለተኛ ፓርኪንግ ከሌለ መኪናቸውን ፓርኪንግ ያለ ቦታ ፈልገው በሚመቻች ሁኔታ ማቆም ነው ያለባቸው። በዓሉ ምክንያት በማድረግ ብዙ ጊዜ ከመኪና ውስጥ እቃ ይሰረቃል፣ እንዲሁም የመኪና ስርቆት ይፈጸማል። ከዚህ ጋር በተያያዘ አሽከርካሪዎቻችን ቅድመ ሁኔታ ራሳቸው መጠበቅ አለባቸው። በዚሁ በተያያዥነት ምናልባት የመዋከብና በሀሳብ ተውጦ እንደዚሁም ደግሞ በተለያየ ሀሳብ ውስጥ ተበትኖ በዓሉ ምክንያት በማድረግ ብቻ ሩጫ ላይ በሩጫ በማሽከርከር አደጋ ሊፈጠር ስለሚችል አሽከርካሪዎቻችን ከወዲሁ የመኪናቸውም ደህንነትም ለራሳቸውም ደህንነት እንደዚሁም ደግሞ አደጋ እንዳይፈጠር ርቀት ጠብቆ በማሽከርከር በዓሉን በሰላም ማሳለፍ እንዳለባቸው ነው። መጠጥን እንደ ትልቅ መዝናኛ መቁጠር የቤተሰብ ኃላፊ የሆነን አሽከርካሪም ሆነ እግረኛ ከስራችን የምናስተዳድረውን ቤተሰብ ባለማሰብ ኃላፊነታችንን በመዘንጋት የመንገድ ላይ ትራፊክ አደጋ እናደርሳለን፣ ይደርስብናልም። በበዓል ወቅት በእምነት ቦታዎችና በገበያ ማዕከላት በምንንቀሳቀስበት ሰዓት ለራሳችንና ለሌሎች ደህንነት ትኩረት ልንሰጥ ይገባል። በዓል ነው ብሎ መጠጥ መጠጣት ፈጽሞ ክልክል እንደሆነ ነው። ሌላው መጠጥ በሚጠጡበት ሰዓት ላይም በሹፌሩ ያልጠጣ ወይም የሚዝናኑ ከሆነ አቁመው ደግሞ በሌላ ትራንስፖርት መጠቀም፣ በታክሲ በአማራጭ ትራንስፖርቶች መጠቀም ወይም ደግሞ የማይጠጣ ሹፌር ይዘው አሽከርካሪው እሱ ቢሆን በጣም የተመረጠ ነው። ምክንያቱም መጠጥ ከጠጡ አይንዱ ነው፣ ከነዱ ደግሞ አይጠጡ ነው። ስለዚህ አደጋ ደርሶ ከመጸጸት አስቀድመን ምንድነው ማድረግ ያለብን? መጠጥ ሰውነንና ልንዝናና እንችላለን። ምዝናኑ ከሆነ ሹፌሮች ደግሞ ሹፌር ማዘጋጀት መቻል አለባቸው። የማይጠጣ ወይም ደግሞ በታክሲ መጠቀም መቻል አለበት። ወይም ደግሞ ከጠጡ ደግሞ እዛው በጠጡበት ቦታ ላይ አልጋ ይዘው ማረፊያ ቦታ ይዘው እዛው ቢያርፉ ጥሩ ነው ነው የምለው ለአሽከርካሪዎች ነው። ሌላው ምንድን ነው እግረኞች የሚበዙበት ቦታ ላይ በቤተ ክርስቲያኖች አብዛኛው ህብረተሰቡ ወደ ቤተ ክርስቲያን ለማደር ይሄዳል። ጾም ነው። በጾም ምክንያት ቤተ ክርስቲያን የሚሄዱ አረጋውያኖች፣ አቅመ ደካሞች፣ አዛውንቶች ይሄዳሉ። ህጻናቶች ወደ ቤተ ክርስቲያን ሊሄዱ ይችላሉ። ሌላው ምንድነው ገበያዎች፣ መዝናኛ ቦታዎች ላይ አሽከርካሪዎች ተሽከርካሪዎቻቸውን በሚይዙበት ቦታ ላይ ለእግረኞች ቅድሚያ እየሰጡ ማሽከርከር መቻል አለባቸው። ህጻናትንም ወደ ገበያ ወደ መዝናኛ ቦታም ሲሄዱ ህጻናት መለቀቅ የለባቸውም ከእጃቸው። ህጻናት በቀኝ አይደለም የሚያዘው በግራ እጅ ነው ተይዘው ወደ መኪና ሳይሆን ወደ እግረኛ መንገድ ላይ ነው ህጻናቶች መያዝ ያለባቸው። ከእጃቸው መልቀቅ የለባቸው። ምክንያቱም ህጻናቶች በተፈጥሯቸው ልጅ ስለሆኑ ጨዋታ ይፈልጋሉ።
መንገድ ላይ የተለያዩ ነገሮች መጫወቻ የሆነ ነገር ሊያዩ ይችላሉ። ሮጠው ወደዛ ሊሄዱ ወደዛ ነው ወደ ጨዋታው ቦታ ለሚሄዱት በዛን ሰዓት ልጆች ወደዛ በሚሮጡበት ሰዓት ላይ አሽከርካሪዎችም እግረኛ ይገባብኛል፣ ህጻናቶች ይገባብኛል ብለው ስለማይገምቱ በህጻናቶች ላይም አደጋ እንዳይደርስ ጥንቃቄ ማድረግ አለባቸው። ሌላው በጣም የደከሙ አረጋውያኖች፣ አዛውንቶች ከቤት ሲወጡ መንገድ የሚያሻግራቸው ሰዎች ከቤተሰብ ያስፈልጋሉ። እሱም ያዝ አድርጎ ቤተክርስቲያን አድርሶ አሻግሮ ወደ ቤት የሚመለሱ ወጣቶች ጥሩ ነው ምለው፣ ምክንያቱም አረጋውያኖች አያውቁም መንገድ አጠቃቀም ይሄ ነው። ሌላው እዚህ ጋር አሽከርካሪዎችም እግረኞች፣ አረጋውያኖች፣ ህጻናቶች፣ አቅመ ደካሞች መንገድ ሲያቋርጡ ለነሱ ቅድሚያ መስጠት መቻል አለባቸው። በቤተ ክርስቲያን በንግድ አካባቢዎች ላይ ይሄ ነው። ህይወት አንድ ጊዜ ነው ያለው። ህይወት አንድ ጊዜ ነው። አንድ ያጣናትን ህይወት መልሰን ልናገኛት አንችልም። በዓልም ምክንያት በማድረግ እየጠጣን ወይም ደግሞ የተለያየነ ነገር አድርገን ማሽከርከሩን አልለግፍም። ምክንያቱም ብዙ ጊዜ በዓል ሲነሳ ብዙ ሰው በዓልን የሚያሳልፈው በመጠጥ በተለያየ አይነት ነገር ነው። ነገር ግን ከዚያ ያለፈ ነው በዓል አብሶ ይሄ ገና በዓል ከዚያ ያለፈ ነው። በመጠጥ እንደው ማሰብ የሚገባን በዓል ሳይሆን ራሳችን እንጂ ደስተኛ ሆነ ማሳለፍ ያለበት፣ ምክንያቱም ክርስቶስ የተወለደልን ምክንያት ስለሆነ ገና የክርስቶስ መወለድ ስለሆነ ደስተኛ ሆነ ማሳለፍ ነው። ደስታችንም ደግሞ ከመጠጥ ጋር መሆን የለበትም። ሰው ጠጥቶ አያሽከረክርላለሁ፣ ከጠጣም ከአሽከረከረ ደግሞ አይጠጣ ብዬ እናገራለሁ። እና መጠጥ እዚህ ላይ አልደግፍም፣ እያሽከረከሩ አይጠጡ ነው ምለው። እና ብዙ ጊዜ እንደዚህ አይነት ነገር ይከሰታል። ምክንያቱም ብዙ ጊዜ በየበዓላት ላይ ነው ብዙ አደጋ ደረሰ እንደዚህ ሆነ የምንለው በጣም እየጠጡ ስለሆነ የትራፊክ ተቆጣጣሪዎችን በጣም ጥንቃቄ ማድረግ አለባቸው። አሽከርካሪው መጠንቀቅ አለበት፣ እግረኛውን በጣም መጠንቀቅ አለበት ብዬ አስባለሁ። እና ጥንቃቄ ከእኛም ይጀምራል። አሽከርካሪው ብቻ ሳይሆን እኛ መጠንቀቅ አለብን። ስንሄድ አሽከርካሪው መጠንቀቅ አለበት። የትራፊክን ፖሊስ በስነ ስርዓት መስራት መቻል አለባቸው። ሁሉንም ህዝቡንም በስነ ስርዓት ማስተናገድ አለባቸው መንገዶችን። ይህንን ነው ማስበው። ያው ከመጠጥ ጋራ እኔ ስለዛ ብዙ ምንትን ባለት ያው የሚጠጡ ሰዎች መጠናቸው በገደብ እንትን ብለው ቢዝናኑ ጥሩ ነው ላለ ከጠጡ አይንዱ ከነዱ አይጠጡ። የወገን ደም ከንቱ እንዳይፈስ አሰብንበት ለመድረስ ካሰብንበት ቦታ እንድንደርስ የወገን ደም ከንቱ እንዳይፈስ ካሰብንበት ቦታ እንድንደርስ በበዓል ወቅቶች አካባቢ የበርካታ ሰዎች ህይወት የሚያልፍበት፣ የአካል ጉዳት የሚደርስበት፣ የግለሰብና የሀገር ሀብት የሚወድምበት ጊዜ እንደመሆኑ መጠን አይደርስብኝም እንትተን ይደርስብኛል በማለት በዓሉን በሰላም ማሳለፍ ይጠበቅብናል። የደረሰበት አደጋ አውቃለሁ። ያው ጠጥቶ በማሽከርከር የደረሰ አደጋ አውቃለሁ። ስለዚህ ሰዎች ለበዓል ጊዜ ያው መዝናናትን በመጠጥ ነው የሚገልጹትና ሰዎች ጠጥተው እንዳያሽከረክሩ መክራለሁኝ። በዚህ አጋጣሚ በዓልን ደግሞ በጥሩ ሁኔታ ለማሳለፍ ቤተሰቦቻችን ሁልጊዜ አብረው እንዲቆዩ አለመጠጣት ይመረጣል። ከጠጡ ደግሞ ትራንስፖርቶችን በመጠቀም ታክሲዎችን፣ አሁን የመጡ ደግሞ ህጋዊ የሆኑ ታክሲዎች አሉ፣ እነሱ በመጠቀም ሴፍቲያቸውን ቢያስቀድሙ መክራለሁ። በተለይ በዓልን ምክንያት ሲደረግ ዋዜማ ላይ ከፍተኛ የትራፊክ አደጋ ተፈጽሞ የሚያድርበት ሁኔታ አለ። ምንድን ነው? አሽከርካሪዎች በብዛት ማታ ላይ ተዝናንተው ወደ ቤታቸው በሚሄዱበት ሰዓት ላይ በዛም በዓል ምክንያት በማድረግ አደጋ ሊፈጠር ስለሚችል ከዚህ አሽከርካሪዎቻችን መጠንቀቅ እንዳለባቸው ጠጥቶ ለመዝናናት ሲወጡ መኪና ይዘው የሚወጡ ከቤታቸው ከሆነ ምናልባት የማይጠጣ ሰው አጠገባቸው ኖሮ ወደ ቤት ይዟቸው የሚመለስበት ሁኔታ ቢፈጠር፣ አለበለዚያ ግን በቅርብ ርቀት ቤታቸው አካባቢ ላይ የሚዝናኑበት ሁኔታ ተፈጥሮ መኪናቸውን ከጠጡ የማያሽከረክሩበት ሁኔታ ቢመቻች ጥሩ ነው። ውድ ተመልካቾቻችን፣ በዓሉ ምንም አደጋ የማንሰማበት ሆኖ እንዲያልፍ ሁላችንም በጥንቃቄ እንጓዝ በማለት የዕለቱን ፕሮግራም በእንኳን አደረሳችሁ መልእክት እናበቃለን። ሰላም። መጪው በዓል የሰላም፣ የደስታ፣ የስኬት እንዲሆን ሰላም ያለበት ወንጀል የሌለበት ፍጹም የሆነ ሰላማዊ በዓል እንዲሆን እንግዲህ በዚህ አጋጣሚ ለመላው ሕዝብ እመኛለሁ። ሁሉንም እንደ ፖሊስ ኮሚሽኑ እንደ አራዳ ክፍለ ከተማ ብቻ ሳይሆን አራዳ ክፍለ ከተማ ወኪል ሳይሆን ፖሊስ ኮሚሽኑ ወክዬ እንኳን አደረሳችሁ ብላለሁ። ለመላ ለኢትዮጵያ ሕዝብ እንኳን ለገና በዓል አደረሳችሁ ታስተላለ
I'm not gonna lie.